ሰላም ጤና ይስጥልን ውድ የክላውድ አዲስ ተከታታዮች እንኳን ደህና መጣችሁ። ዛሬ በቴክኖሎጂ ቲፕስ ላሳያችሁ የመረጥኩት እንዴት የስልካችንን ስክሪን በቀላሉ በኮምፒውተራችን ላይ በማገናኘት በኮምፒውተራችን ስክሪን ላይ ማየት እንደምንችል ይሆናል። ለዚህ የቴክኖሎጂ ቲፕስ አስፈላጊ የሆኑ 4 ግብአቶች ይኖሩናል። የመጀመሪያው የተንቀሳቃሽ ስልካችን ሲሆን ለዚህ ቲፕ አገልግሎት የሚውለው የስልክ ሞዴል ሳምሰንግ A21s የሚባል ስልክ እጠቀማለሁ። ሁለተኛ ኮኔክተር ያስፈልገኛል ወይም ዳታ ኬብል። በሶስተኛ ደረጃ ላፕቶፕ ወይም ዴስክቶፕ እጠቀማለሁ። በአራተኛ ደረጃ አፕሊኬሽን ሶፍትዌር እጠቀማለሁ። ለዛም የምጠቀመው አፕሊኬሽን ሶፍትዌር Vysor የሚባል አፕሊኬሽን ሶፍትዌር ይሆናል። ስለዚህ ቀጥታ ወደ አፕሊኬሽን ዳውንሎዲንግ እንሄዳለን። የምንጠቀመው አፕሊኬሽን Vysor ስክሪን ሚረሪንግ የሚባለውን አፕሊኬሽን ይሆናል። ስለዚህ ጉግል ላይ እሱን ታይፕ በማድረግ ሰርች እናደርጋለን። በመቀጠል ቀጥታ ወደ Vysor ዌብሳይት በመሄድ ወደ አፕሊኬሽን ዳውንሎዲንግ እንሄዳለን። ዳውንሎድስ የሚለውን እንጫናለን። ቀጥሎ ለ3 ፕላትፎርሞች ተዘጋጅቷል ይህ አፕሊኬሽን፣ ለዊንዶውስ ኦፕሬቲንግ ሲስተም፣ ለማክ ኤንድ ላይነክስ። በተጨማሪም ብራውዘር ላይ እንደ ኤክስቴንሽን አድ በማድረግ መጠቀም እንችላለን ማለት ነው። ስለዚህ አሁን ለዊንዶውስ ነው የምፈልገው። ዊንዶውስ ላይ ነካለው። ስለዚህ ዳውንሎድ ያደርጋል ማለት ነው። እንደምታዩት ዳውንሎድ እያደረገልኝ ነው። ቀጥሎ ዳውንሎድስ ወደ ተደረገው ፎልደር በመሄድ አፕሊኬሽኑን መጫን እንችላለን ማለት ነው። አፕሊኬሽኑን ደብል ክሊክ በማድረግ ወደ ሲስተማችን ኢንስታል እናደርጋለን፣ እንጭናለን። የተወሰነ ደቂቃ ይወስድብናል። ኦኬ፣ ስለዚህ ጭኖ ጨርሷል ማለት ነው። Vysor ይባላል አፕሊኬሽኑ። ለአንድሮይድም ለአይኦኤስ ዲቫይስስ ለአፕል ተዛማጅ ለሆኑ ዲቫይሶች ይጠቅመናል ማለት ነው። ስለዚህ ስክሪናችን ሚረር ሲደረግ ልክ ይሄንን ነው የሚመስለው ማለት ነው። የኔ ስልክ ሲሆን ቅድም እንዳልኳችሁ A21s የሚባለው ሳምሰንግ ምርት የሆነ ስልክ ነው። ስለዚህ ይሄን ስልካችንን ከዚህ አፕሊኬሽን ጋር ለማገናኘት ዴቨሎፐር ኦፕሽንን ማስነሳት ይኖርብናል። ዴቨሎፐር ኦፕሽንን ወይም ኢኔብል ማድረግ አለብን ስልካችን ላይ። እሱን ለማድረግ ሴቲንግ ላይ አንዳንድ ስልኮች ስፔሻሊ ሪሰንት የሆኑ ስልኮች ዴቨሎፐር ኦፕሽናቸው ኢኔብል ተደርጎ ነው የሚመጣው። ዴቨሎፐር ኦፕሽን ካልመጣ ግን about ላይ ገብተን about phone ሶፍትዌር ኢንፎርሜሽን ላይ ገብተን ቢልድ ነምበር ላይ 7 ጊዜ እንጫናለን ማለት ነው። እንደምታዩት የኔ ስልክ ኦሬዲ ኢኔብል ስለተደረገ ዴቨሎፐር ኢኔብል መደረግ አይጠበቅብኝም። ካልተደረገ ግን 7 ጊዜ በመጫን ዴቨሎፐር ኦፕሽን ኢኔብል ይደረጋል። በመቀጠል ወደ ሜን ሴቲንግ በመመለስ 2 ጊዜ ወደ ኋላ በመመለስ ዴቨሎፐር ኦፕሽን ላይ በመግባት 2 ኦፕሽኖችን ኢኔብል እናደርጋለን። አንደኛው ስቴይ አዌክ እና USB ዲበጊንግ ሞዶችን ኢኔብል እናደርጋለን። ስልካችን ዴቨሎፐር ኦፕሽን ኢኔብል ካልሆነ እንዴት ዴቨሎፐር ኦፕሽንን ኢኔብል እንደምናደርግ አብረን እናያለን። እንደምታዩት ስልክ ላይ ገባለው። ሴቲንግ ላይ መጀመሪያ USB ኮኔክት አደረግና ሴቲንግ ላይ በመግባት about phone ላይ በመግባት ሶፍትዌር ኢንፎርሜሽን
በመቀጠል ቢልዲንግ ነምበር ላይ 7 ጊዜ እንጫናለን። ፓተርናችንን እናስገባለን። እንደምታዩት ዴቨሎፐር ሞድ has been enabled። ስለዚህ ዴቨሎፐር ሞድ ኢኔብል ሆኗል ማለት ነው። ወደ ኋላ መለስና ወደ ዋናው ሴቲንግ እንደምታዩት ዴቨሎፐር ኦፕሽን አሁን ኢኔብል ሆኗል። በመቀጠል ሁለት ሴቲንጎችን እናስተካክላለን ዴቨሎፐር ኦፕሽን ውስጥ። አንደኛው stay awake የሚለውን ኢኔብል እናደርገዋለን። በመቀጠል USB debugging ኢኔብል ይደረጋል። እንደምታዩት USB debugging እፈቅድለታለሁ። በመቀጠል ይሄንን ኮምፒውተር ትረስት እንዲያደርገው እፈቅድለታለሁ ማለት ነው ኮምፒውተሬን። ስለዚህ always ወደ ኮምፒውተሬ ስመጣ ይፈቅድልኛል ማለት ነው እዚህ ኮምፒውተር ላይ ብቻ። Vysor አፕሊኬሽናችንን እናስነሳለን። ቀደም የጫነውን አፕሊኬሽን እናስነሳለን። እንደምታዩት ስልኬ ቀጥታ መጥቷል። አንድሮይድ ዲቫይስ ሞዴሉን መጥቷል። በመቀጠል ምንድነው ማደርገው ቪው ዲቫይስ የምትለዋን ኦፕሽን እንመርጣለሁ። ቼክ ያደረገ ነው ስልኬ። እንደምታዩት ስልኬ ሚረር ተደርጓል፣ ቀጥታ መጥቷል፣ ሆም ስክሪን መጥቷል። ስለዚህ የፈለኩትን አይኮኖች አፕሊኬሽኖች መጠቀም እችላለሁ። ፋይሎችን አክሰስ ማድረግ እችላለሁ። ቴክስቶችን ማንበብ እችላለሁ። ፎቶ ሁሉ ነገር አክሰስ ማድረግ እችላለሁ። የሴቲንግ ኦፕሽኖችንም እዚሁ ላይ ማስተካከል ይቻላል ማለት ነው። እንደምታዩት የስልኬን ሴቲንጎች ማየት እችላለሁ። ሞዴሉን እንደምታዩት ስለዚህ in detail ስልኬን ላሳያችሁ። ይሄ ነው ሚረሩ። ፊዚካሊ ደግሞ ስልኬ ይሄንን ይመስላል። ስለዚህ easily navigate ማድረግ እችላለሁ ማለት ነው። ሴቲንጎችን እዚህ መቀየር እችላለሁ። እንደምታዩት ስክሪን ላይ ሚረር ተደርጓል ማለት ነው። በጣም ጥሩ አፕሊኬሽን ይመስለኛል። ይሄ የሚያገለግለን መቼ ነው? ስልካችን ስክሪን ዳሜጅ በሚሆንበት ጊዜ ቫይዘር የተጫነበት ይሄ ኮምፒውተር ስለሆነ always በመጣ ስክሪኔን እነዚህ ሴቲንጎች መስራት አይጠበቅብኝም። once ስክሪናችን ጤነኛ በሆነበት ወቅት ይሄንን ሴቲንግ ከሰራን በኋላ አላው ማድረጋችን ይሄንን ኮምፒውተር ትረስት ማድረጋችን እንደገና ይሄንን ሴቲንግ እንድንሰራ አያስገድደንም ማለት ነው። ሌላው ስክሪናቸው ዳሜጅ የሆኑ ስልኮችን ለተለያዩ አገልግሎቶች እንዴት መጠቀም እንደምንችል በቀጣይ ቪዲዮ አብረን የምንመለስበት ይሆናል። አብራችሁን ስለቆያችሁ አመሰግናለሁ። ሰላም።